የወላይታ ህዝብ በክልልነት የመደራጀት ህገ መንግስታዊ ጥያቄ ወደፊትም ይቀጥላል ሲሉ የወላይታ ብሔራዊ ንቅናቄ ስራ አስፈጻሚ አባል አቶ ማቴዎስ ባልቻ ገለጹ። የወላይታ ህዝብ ተወካዮች ከደቡብ ክልል ምክር ቤት አባልነታቸው ራሳቸውን ማግለላቸው የሚታወስ ነው። ብርቱካን ጌትዬ በስልክ ቆይታ አድርጋለች። የወላይታ ህዝብ ራሱን በራስ የማስተዳደር ህገ መንግስታዊ በክልል የመደራጀት ጥያቄ በምክር ቤቱ ተገቢውን ምላሽ ባለመሰጠቱ በደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክር ቤት የወላይታ ህዝብ ተመራጮች ራሳቸውን ከምክር ቤት አባልነት ማግለላቸው ይታወሳል። ይህ ጉዳይ አሁንም ቢሆን ህዝቡ ጥያቄውን በሰላማዊ መንገድ እንደሚቀጥልም የወላይታ ብሔራዊ ንቅናቄ ስራ አስፈጻሚ አባል አቶ ማቴዎስ ለዝግጅት ክፍላችን የሚከተለውን ብለዋል። አመት የሚሆነው የወላይታ ህዝብ በክልል የመደራጀት ጥያቄው በታች ከቀበሌ ምክር ቤት ጀምሮ የመጣው ጥያቄ በዞኑ ምክር ቤት ጸድቆ በሙሉ ህዝብ ድጋፍ ወደ ክልሉ ምክር ቤት ከሄደ ታህሳስ 2012 አመት ይሆናል እና ይህንን ተፈጻሚ አላደረጉትም። የምክር ቤቱ አላደረገው አልተቀበለውም። አጀንዳን ይዞ አልተወያየበትም በጉዳዩ ላይ። ለዚህ እኛ ግፊት ስናደርግ የነበረው ምክር ቤቱ ያን ጊዜ ኢሚዲየትሊ ታህሳስ 10 ቀደም ብሎ በነበሩ የምክር ቤቱ መደበኛ ስብሰባዎች ውስጥ ይህን አጀንዳ አድርጎ አልያዘም እና ኢሚዲየትሊ ከታህሳስ 10 በኋላ በምክር ቤቱ መቆየት አለባችሁም መድረግ አለባችሁ የምለውን ግፊት እያደረግን ነው የቆየ ነው። አሁን እነሱ የወሰኑት ውሳኔ የዘገየም ቢሆን ተገቢ ውሳኔ ነው ብለን ነው የምንደግፈው ውሳኔ ነው። ስራ አስፈጻሚው ይህንን ህገ መንግስታዊ ጥያቄ ለህዝቡ በተገቢው መንገድ ምላሽ አለመስጠቱን የምክር ቤቱ አባል ብቻ ሳይሆን ህዝቡም አልተቀበለውም ሲሉ ተናግረዋል። እኛም እንደ ድርጅት አንቀበለው፣ ህዝቡም እንደ ህዝብ በሰፊው እየተቃወመ ያለው ጉዳይ ነው። ስለዚህ መቋጫው ምንድን ነው የምለው ምንም ምላሹ ዘግይቷል። የተሰጠ ምላሽ የለም። አሁን ፕሮፖዝ የተደረገው የሚፈልገው ስላይደለ ጥያቄው በሰላማዊ መንገድ የሚቀጥል ይሆናል ማለት ነው። አሁን በዚህ አመት እንግዲህ የስዳማ ክልል ኦልሬዲ በክልሉ ምክር ቤት የአዲሱ መንግስት የክልል መንግስት ምስረታው ይሁን ሲሆን ሌሎቹ ውጤታ ፈንታቸው አልተለየም። እንዴት ይደራጁ የምለውም ነገር የመጨረሻ እልባት ባልተገኘበት ሁኔታ የእኛ ጉዳይ ምላሽ ሳይገኝ መቆየቱ ተገቢ አይደለም በሚል የህዝብ ፕሬሸር አለ። ያ ማለት የጸጥታ ችግር አይደለም። ህዝቡ ሁል ጊዜ ጥያቄውም ሰላማዊ በሆነ መንገድ ሲጠይቅ የቆየ ነው። ወደፊትም የሚያደርገው ይሄን ነው።